ህገወጡ የአብይ አህመድ ቡድን በአለም አቀፍ ደረጃ ተቀባይነት ማጣቱ ተገለጸ። የኢትዮጵያ መከላከያ ሰራዊት አባላት ተቋሙ ከደረሰበት የመፍረስ አደጋ በመከላከል ህዝቡን መታደግ እንዳለባቸውም ተጠቁሟል። አለነካሳ አምባሳደር ሲመስፍን ከዲደብሊው ኢንተርናሽናል ጋር በነበራቸው ቆይታ የሰጡት ሐሳብ ለመላው ኢትዮጵያውያን የሚገዛ መርህ መሆኑን ከማለዳ ሚዲያ ቆይታ የነበራቸው የህግ ባለሙያ ዶክተር ብርሃነ መስቀል ሰኝ ተናግረዋል። የአቶ ሲዩም ኢንተርቪው በሶስት ነጥቦች ላይ ያጠነጠኑ ናቸው። አንደኛው ይሄ ስርዓት ህገ ወጥ ነው። ከኮንስቲቱሽናል ህገ መንግስቱን መሰረት አድርጎ ተርሙን ሰፕተምበር ኦክቶበር ማለት ሰፕተምበር 30 ጨርሷል። ከዚያ በኋላ የሚወስዳቸው እኛም በዚህ ሚዲያ ላይ ከዚህ ቀደም ብለናል የሚያወጣቸው ህጎችም ሆኑ በአለም አቀፍ ደረጃ የሚፈርማቸው ስምምነቶችም ሆኑ በኢኮኖሚ ነክ የሚወስዳቸው ሜጀሮች ህገወጥ ናቸው። ስለዚህ የሚያረጋቸው ስራዎች ሁሉ ህገወጥ ናቸው፣ ተቀባይነት የለውም ከሚለው መርህ ነው የሚነሳው። አይ ቲንክ ያንን መላው የኢትዮጵያ ህዝብ የሚገዛው መርህ ነው። እንደ አምባሳደር ሲይም ሐሳብ ከሆነ ይላሉ ዶክተር ብርሃነ መስቀል። በአገሪቱ እየታየ ያለውን የውጭ ጣልቃ ገብነት ስልጣን ላይ ያለው ህገወጥ ቡድን በአለም አቀፍ ደረጃ ተቀባይነት ማጣቱን ያመለክታል ብለዋል። ሁለተኛው የውጭ ጣልቃ ገብነትን በኤርትራ ላይ ተደግፎ ስልጣን ላይ ለመቆየት እየቀላወጠ ያለ የነፍጠኛው ፍርሃት ነው። እንግዲህ ያሳየ ኤርትራ ወይም ሻቢያ የነፍጠኛውን ስራ ሲዋጋ የነበረ ድርጅት ነው ራሱ። አሁን የጠላቴ ጠላት ወዳጄ ነው በሚል ቲፒኤልኤፍን አብረን እንዋጋለን፣ የብሔር ፖለቲካን ከኢትዮጵያ አብረን እንዳጠፋለን በሚል አጀንዳ ሊደማመሩ የፈለጉበት አጀንዳ ነው ያለው። በትክክል የቀድሞ ውጭ ጉዳይ ሚኒስትሩ እንዳስቀመጡት ይሄ ሴናሪዮ ሌሎች ሴናሪዮችን ይወልዳል። ኤርትራ ኢትዮጵያ ውስጥ ገብታ አንጋሽ ስትሆን ሌሎች ጎረቤት ሀገሮች ቁጭ ብለው አይመለከቱም። ሶስተኛው የውጭ ጉዳይ ሚኒስትሩ ነጥብ ያጠነጠነው ይሄ ህገወጥ ስርዓት ህገወጥ ቡድን በዓለም አቀፍ ህብረተሰብም ዘንድ ተቀባይነት አጥቷል። አሜሪካንም ጨምሮ አውሮፓዎችም ጨምሮ በህዳሴ ግድብ ላይ ዋሽንግተን ተስማምተው አዲስ አበባ ሄደው የካዱት ስምምነት አለ። ህዝብ የሚያውቀው ዓለም የሚያውቀው ፕሬዝዳንት ትራምፕ ሞተው ተስማምተው ካዱኝ አዲስ አበባ ሄደው ነው ያሉት። በትክክል እንደዛም ነው የተደረገው። አሁን ይህ ህገ ወጥ ቡድን ላንዴና ለመጨረሻ ጊዜ ለማስወገድ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ግልጽ የሆነ አጀንዳ ይዘው መውጣት አለባቸው ይላሉ ዶክተር ብርሃነ መስቀል። አስተዳደርን የነፍጠኛው ስርዓት አስተዳደርን እንዴት እንሸኘዋለን የሚለው ጉዳይ ላይ የትግራይ ህዝብ ጉዳይ ወይም የቲፒኤልኤፍ ጉዳይ ብቻ አይደለም ማለት ነው። የመላው የኢትዮጵያ ህዝብ በተለይም በዚህ በነፍጠኛው ስርዓት እየተገፋ ያለው the broader south የኦሮሞን ህዝብ ዛ ጨምረን ያለ ትግል ስለሆነ የመወያያ መድረኩም ይሄንን ስርዓት መቅበሪያው መንገድም ይሄንን ኃይል አንድ ላይ አሰባስቦ መያዝ ነው። በዚህ ላይ አይ ቲንክ የማቀናጀቱንና የትርክቱን ሻርፕን የማድረጉን ስራ የደቡብ ብሔር ብሔረሰቦች የኦሮሞን ህዝብ ጨምረ የፖለቲካ ኃይሎች የቲፒኤልኤፍም ሌሎችም በዚህ ኢትዮጵያ ውስጥ የሚቀጥለውን የኢትዮጵያን ስርዓት ምን መምሰል አለበት፣ እንዴት የነፍጠኛው ስርዓት ፈርሶ ሙሉ ለሙሉ ፈርሶ አዲሲቷ ኢትዮጵያ እንዴት ትገነባለች የሚለው ውይይት ውስጥ ይሄ ግልጽ አጀንዳ ሆኖ መውጣት አለበት። እንዲወጣም እናረጋለን። የኢትዮጵያ መከላከያ ሰራዊት ለኢትዮጵያ ብሔር ብሔረሰቦችና ህዝቦች መወገን አለበት ሲሉ ዶክተር ብርሃነ መስቀል ምክረ ሐሳባቸውን ለግሰዋል። ጀነራል ብርሃኑ ጁላን ጀምሮ ሌሎች የመከላከያ ሰዎች ከፖለቲካ ሙሉ ለሙሉ ራሳቸውን አውጥተው የመከላከያ ሰራዊት መሆን ያለባቸው አሁን ያለው ኃይል የኢትዮጵያን የፖለቲካ ስርዓት ዲፋይን የሚያደርግ ኃይል አይደለም። ለዚህ የሳትራት መሆን የለባቸው። እነሱ ከኢትዮጵያ ህዝብና ለኢትዮጵያ ህዝብ ብቻ ነው መወገን ያለባቸው። አሁን ያለው ኃይል እነሱን አሰማርቶ እነሱን የሳትራት ከማድረግ በስተቀር የፖለቲካ ዘለቄታ ያለውም ድርጅት አይደለም። ያን ሁሉ የህዝብ ድጋፍ በትኖ ህዝብ ከህዝብ አባልቶ አሁን የጦርነት አፋፍ ላይ ካደረሰ በኋላ ከዚህ በኋላ እንታደገዋለን ብሎ ማሰብ ራሱ አይቻልም።
በምን አይነት ፍጥነት ወዳጆቹን እየበላ የቅርብ አጋሮቹን እየበተነ አገር ወደ ማፍረስ እየተሸጋገረ እንዳለ ከመከላከያ ሰራዊት አባላት በላይ የሚያቀኝ በፖለቲካ መዋቅር ውስጥ ያሉትን ጓደኞቹን የበላ መከላከያም ውስጥ ያሉትን እርስ በርሱ እንዲባሉ ያረገ የጀነራል ሳረን ጨምሮ እነሱንም ሊበላ የተዘጋጀ መሆኑንና ይልቁንም ለራሳቸው የሚበላቸውን አውሬ መከላከል ሳይሆን ራሳቸው ወደ መከላከልና ተቋሙን ወደ መከላከል መመለስ አለባቸው።